أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ودنا يتكبراته مسلم وندم وچهنا هتوچه اندمنا عدراته اندمنا عالاته اندمنا عمشاته فلله الحمد والمنة. يا علامات جيتا الله يتمسكنا يهون. الحمد لله بتام دناي. وعليكم السلام ورحمة الله وبركاته. إن شاء الله ذلك الفترة يتوسنوه الجقات وشنب الله فكادي يتملكة النو. إن شاء الله زاريم جيتا چن الله فكادو كهونا يمنا يوسد دستنيا كفل በጾም ወቅት የሚፈቀዱ ሙባህ የሆኑ እንዲሁም ደግሞ የተጠሉ ተግባራቶችን ይሆናል ማለት ነው። ክፍል 5 ላይ ጾምን የሚያፈርሱትን አይተናል። ቀዳአንም ከፋራንም ግዳጅ የሚያደርጉ ማለት ነው። የዛሬው ደግሞ ምንድነው? ተግባሩ የተፈቀደ ነው ጾምን የማያበላሽ ወይንም ደግሞ የተጠላ ሊያስወቀስ የሚችል የተጠሉ ተግባራቶች ጥንቃቄ የሚያስፈልጋቸው ነገሮች ይኖራሉ ማለት ነው። እነዚህ የተፈቀዱና የተጠሉ ማናቸው ሚለውን የኢስላም ሊቃውንት ከኩቱቦቻቸው ላይ የገለጹትን እንመለከታለን። المختصر في شرح اركان الاسلام የሚለውን بعض طلبة العلم كفيل يوقت ፈላጊዎች ያዘጋጁትና شيخ عبد الرحمن الجبرين رحمه الله تحقيق ያደረጉትን ከዛ ኪታብ ላይ የተወሰኑ ነጥቦችን እንመለከታለን ማለት ነው። አንደኛ፣ አንድ ሙስሊም የሆነ ሰው ጾመኛ በሆነበት ወቅት ማድረግ ከሚችላቸው ነገሮች ከተፈቀዱለት መካከል አንዱ ምንድነው? ሻወር መውሰድ ነው። በጾም ቀን ውስጥ ይያለ ውሃ ውስጥ መግባት ወይም ሻወር መውሰድ መታጠብ ገላን ወይንም አናቱ ላይ ውሃ ቢያፈስ ከጾሙ ከቀኑም ሙቀት የተነሳ ከውሃ ጥምብዛት የተነሳ ራሱን ለማራስና ለማብረድ ለማቀዝቀዝ አስቦ የገላ ተጥበት ቢፈጽም ወይ ዋውስ ገብቶ ቢወጣ ወይም አናቱ ላይና እጅግሩን ውሃ ቢያፈስ ሰውነቱን ቢያረጥብ ጾሙ አይበላሽም፣ ይችላል፣ ተፈቅዶለታል። ዋናው ነገር በአፉ ወይ በሌላ መንገድ ውሃን ተጠቅሞ ወደ ሰውነቱ እንዳይገባ ጥንቃቄ ሊያደርግ ይገባል። ወደ ሆዱ እንዳይደርስ መጠንቀቅ አለበት ነው። ከዛ ውጪ ሻወር መውሰድ ይችላል። ይህን በተመለከተ እናታችን አይሻ ረዲየላሁ ዐንሃ የነገረችን ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ይሱቡ አላ ራሲሂ ልማ ያላህ መልእክተኛ በአናታቸው ላይ በራሳቸው ላይ ውሃን ያፈሱ ነበር። وهو صائم صومنيا هنا ويالا بصوم كانوست اناتاچو لاي وهان يافسو نبر لمندن وهان اندزي ميافسوت كتبالا من العطش او من الحر كوهاتم بذات يتنسا ويم كايرو موقات تامنت راسل لما قزقزنا لما برج اناتاچو لاي براساچو لاي وهان يافسو نبر سلازي عند صومنيا يونه سو بصوم وقت يالا غلاون بيتاطب ወይም በአናቱ ላይ ውሃን ቢያፈስ ይችላል ማለት ነው። ይችላል ራሱን እንዳይጎዳ በውሃ ጥም ምክንያት የተነሳ ወይ ባየሩ ንዳድ ቃጠሎ ሻወር ገብቶ መውጣት ይችላል። ጥንቃቄ ብቻ ያስፈልጋል። ይሄ አንደኛው የተፈቀደ ነው። ሌላው ሁለተኛው የተፈቀደው ደግሞ ምንድነው? ትላንትና እንደተመለከትነው استنشاق مدرك بافنچا وها بميسببت ساعات مضمضا اندزيهم دمو بافو وهان كتو بميغمطمطبت غزي تنقاقي يادرغ بدن با يادرغ نغرغن اندتلمدو بوضو وقتم لاي وهان بافنچا مساب اندزيهم باف بمكتت مغمطمط يتشالال بصوم وقت تبلو كوضو اكال لاي انزيهن نغروچ انانسا مالتنو نغرغن بدن بمسابونا بدن بوهان ماسغباتو ጾመኛ ባልሆንበት ጊዜ ነው። ረሱል አለይሂ ሰላቱ ወሰለም ወባሊግ ፊ ለኢስቲንሻቂ ኢላ አን ተኩና ሷኢማ ጾመኛ ካልሆንክ በስተቀር በአፍንጫህ ውሃን በደንብ ሳብ ነው ያሉት።
መግመጥመጥም መዝመዛም ይቻላል ነው በጾም ወቅትም ላይ ቢሆን ይሄም የተፈቀደ ነውና ማለት ነው። ሌላው ሶስተኛው ምንድነው ጥያቄ የምትልኩ ወንድምና እህቶች ያው ከይቅርታ ጋር እያስተማርኩ ስለሆነ የእናንተን ጥያቄ ትኩረት ሰጥቼ አላነበው። በዛ ላይ ደግሞ እናንተ ጥያቄያችሁን እየላካችሁ ከስር ደግሞ ሌሎች የሚጽፉ ወንድምና እህቶች ስላለ የእናንተ ሳይነበብ ነው በዛው የሚያልፈው የሚወጣው። ወደ ኋላ ተመልሼ ላነበው ስለማልችል ያው ይቅርታ እንግዲህ ጥያቄያችሁን ለመልስና ላነብ አልችልም ማለት ነው። ሁለተኛው እንግዲህ አሁን እንዳየነው ምንድነው ባፍንጫ ውሃ መሳብ ወይም መጉመጥመጥም ጾምን አያበላሽም። ዋናው ነገር ምንድነው ጥንቃቄ ማድረጉ ነው። በደንብ በመሳብ ወይም በደንብ ውሃ ከተን በመጉመጥመጥ በጉሮሮ በኩል ወደ ሰውነታችን ወደ ሆዳችን ውሃ እንዳይገባ ጥንቃቄ ማድረግ ነው። ሌላው ሶስተኛው ደግሞ ጀናባ ሆኖ ማንጋት ጀናባ ሆኖ ማንጋትም ይቻላል። ሰውየው ማታ ላይ ከባለቤቱ ጋር የፍቅር ጫወታ ቢያደርግ ግብረ ስጋ ግንኙነትን ቢፈጽም ግዴታ ሰሁር ከመመገቡ በፊት ወይም ፈጅር አዛን ከመሰማቱ በፊት የነገውን ጾም ማለት ነው ከመጀመርህ በፊት ታጠባ ይባላል። መታጠቡ ሱና ነው። ከባለቤቱ ጋር የፍቅር ጫወታ የተጫወተ ሰው ወይም ደግሞ ትንሽ በተኛበት ጀናባ ቢሆን ታጥቦ ተመልሶ ለተኛ ቢል ይወደድለታል። ሱናውም ያ ነው ታጥቦ ንጹህ ሆኖ በውዱእ መተኛት። ነገር ግን ጀናባ ሁኜ ላንጋ የፈጀር አዛን እስኪሰማ ወይም እስኪወጣ ድረስ ጀናባ ልሁን ቢል ከጾሙ ጋር ግንኙነት የለውም ችግር የለውም። ፈጅር ከገባ በኋላ ያው ታጥቦ ውዱእ አድርጎ ወደ መስጂድ በመሄድ ሶላቱን ይፈጽማል ማለት ነው። እና እዚህ ጋር ምንድነው የምንረዳው ማለት ነው አንድ ሰው ጀናባ ሆኖ ማንጋት እንደሚፈቀድለት ነው። ይሄንንም አይሻ রাদিয়াল্লাহ عنها ምን ትላለች كان النبي صلى الله عليه وسلم يصبح جنبا وهو صائم ያላህ መልእክተኛ ጀናባ ሆኖ ያነጉ ነበር وهو صائم እሳቸውም ጾመኛ ሆኖ ሳለ ይጾማሉ ማለት ነው። ثم يغتسل ከዛም ይታጠባሉ ከነጋ በኋላ ፈጅር ከቀደደ ጎህ ከወጣ በኋላ ማለት ነው። ስለዚህ ጀናባ ሆኖ ማንጋት ይቻላል ማለት ነው። ከዚህ ሐዲስ በመነሳት ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይሄኛው ደግሞ በቡኻሪና በሙስሊም ይሄም የተዘገበ ሐዲስ ነው ማለት ነው። ሌላው አራተኛ አልሃኢድ ወንፈሳ በሐይድ ላይ ያለች ሴት የወር አበባ የምትታይ እንዲሁም የወሊድ ደም የምትታይ ሴት اذا انقطع الدم عنهما ደሙ ቢቆምላት ሐይድ ላይ ያለችው ሴት የሐይድ ደም ከቆመ የወሊድ ደምም ታየነበረቻ ደሙ ከቆመላት من الليل كليلت كفل ማለት ነው جاز لهما تاخير الغسل الى الصباح እስከ ንጋቱ ድረስ ተጥበቱን ማዘግየት ይፈቀድላቸዋል። ይሄ ማለት ምን ማለት ነው ጀናባ ሆና ማንጋት ትችላለች ከዛም ትታጠብና ፈጅራን ተሰግዳለች ማለት ነው። በሌሊቱ ክፍል ላይ እኩለ ሌሊት ካለፈ በኋላ ለምሳሌ ደሟ ቢቆም ማለት ነው እስከ ፈጅር ድረስ አዘግይታ ታጥባ ሶላቷንም ጾማንም መቀጠል ትችላለች። ይሄም በወር አበባና በወሊድ ደም ላይ ያለች ሴት ነው። ግን ያው የወለደች ሴት እንዴት አድርጋ ነው የምትጾመው? ልጇን ነው የምታጠባው ማለት ነው አቅሙም አይኖራትም። እንዲሁም አምስተኛው ሌላው የተፈቀደው ምንድነው አሲዋክ መፋቂያን መጠቀም። የመጀመሪያውም ከከሰዓት በፊትም ሆነ ከከሰዓት በኋላ ምንም ልዩነት የለውም። جمهور العلماء አብዛኛዎቹ የእስላም ሊቃውንቶች አኢመቱል አርባዓም ቢሆኑ የነሱም ባልደረባ ፈቅደዋል። ሚከለከል ማስረጃ የለም። ረሱል ሰለላሁ ዐለይሂ ወሰለም በየትኛውም ወቅት ላይ በየትኛውም ሰላት ወቅት በደረሰ ሰዓት ሲዋክን መጠቀም ኡመቶችን ያስቸግራቸዋል ብዬ ባልሰጋ ኖሮ አዛቸው ነበር ነው ያሉት። ለውላ አን አሽቅ አላ ኡመቲ ለአምርቱሁም ቢስሰላ ብለዋል። ኡመቶችን አስቸግራለሁ ብዬ ባላስብ ኖሮ ሲዋክን አዛቸው ነበር። ዒንደ ኩል ውዱእን አው ዒንደ ኩል ሰላህ ውዱእ በተደረገ ቁጥር ሰላት በተሰገደ ሰዓት። ስለዚህ በጾም ወቅትም ቢሆን በጠዋቱም ክፍለ ጊዜም ይሁን ከሰዓት በኋላም ቢሆን ሲዋክን መጠቀም ይቻላል። ሲዋክን መጠቀም ጾምን አያበላሽም ነው። አንዳንድ ከከሰዓት በኋላ ማለት ነው ከኩለቀም በኋላ ሲዋክን መጠቀም
የተጠላ ነው በማለት የመጡት በጠቅላላ ደካማ ናቸው ضعيف መሆናቸውን የኢስላም ሊቃውንቶች ገልጸዋል ነው የሚሉት። ስለዚህ በጥቅሉ ይቻላል ነው። ስድስተኛ ሌላው እንደዚሁ ደግሞ ምግብን የማይተኩ የህክምና መገልገያዎችን መጠቀም التداوي باي داء باي دواء ማንኛውም አይነት ምግብን የማይተኩ መድኃኒትን መገልገል ይቻላል። መርፌ መወጋት ለምሳሌ ወይም ደግሞ የአይን ጠብታን መጠቀም። ምክንያቱም በአይን በኩል አይደለም ያው በአፍ በኩል ነው የሚገባው ጾምን የሚያበላሸው። የአይን ጠብታን መጠቀም እንዲሁም ደግሞ መርፌን ደረቅ መርፌ ማለት ነው የምግብ መርፌን የማይተካ ይሄንን ሁሉ መገልገል ጾምን አያበላሽም። ሰባተኛ ደግሞ ሌላው የተፈቀደው ነገር ذوق الطعام ወደ ሆድ ባልገባ መልኩ በመላስ ምግብን መቅመስ። ምንድነው አልገባኝም ሐናን ጀማል በጉራግኛ ሌላ ነገር ነው የሚባለው ያልሽው እና ሰባተኛ ምግብን መቅመስ ሚስት ለባለቤቷ ለኢፍጣር ወይም ለእራት ያዘጋጀችውን ምግብ እንዴት እንደሆነ ለማወቅ ብላ በመላሷ በትቀምሰው ያንን ነገር ወደ ውስጥ አስገብታ ስካልዋጠችው ድረስ ያ የቀመሰችውን ነገር የምትተፋው ከሆነ መቅመሱ ጾምን አያበላሽም ማለት ነው። መቅመሱ ጾምን አያበላሽም ይቻላል ማለት ነው። ነገር ግን እንዳትውጠው ወደ ውስጥ እንዳይገባ ማለት ነው። ቀምሶ መጥፋቱ ይቻላል። እነዚህ እንግዲህ ያው በጥቅሉ በረመዳን ላይ ይቻላል ወይስ አይቻልም ብለው በአብዛኛው የሚነሱ ጥያቄዎች ናቸው። ሰፈርም መውጣት እንደዚሁ ሐጃ ካለው አንድ ሰው ሙሳፊር መሆን ይችላል። ነገር ግን ያው ከፊል ዑለማዎች ምንድነው የሚሉት ሰፈሩ ሙባህ መሆን አለበት ይላሉ። የሚጓዘው ሰፈር ሐላል የሆነ ንግድ ሊሆን ይችላል ዚያራ ሊሆን ይችላል ወይንም ደግሞ ለዑምራ ለመሳሰሉት ለዒባዳ ሊሆን ይችላል። ሙባህን የተፈቀደ መሆን አለበት። ሐራም ከሆነ ሰፈሩ አይቻልም የሚሉ ዑለማዎች አሉ። ለሐራም ንግድ ቃ የሚመላለስ ከሆነ ሙሳፊር አይሰኝም የሚሉ አሉ። ሌሎቹ ደግሞ ሐራምም ቢሆን በተጓዘበት በሐራሙ ይጠየቅ እንጂ ያው ሙሳፊር ነው ስለዚህ ሰፈር መውጣቱ ይፈቀዳል ነው የሚሉት። والله اعلم ያው ከጾሙ ጋር አገናኝተው ማለት ነው። አላ ኩል ሐል ሐጃ ላለው ጉዳይ ሙባህ ለሆነ ነገርም ሰፈር ቢወጣ ምንም የተጠላ ተግባር አይደለም። እነዚህ ስምንቱ ለናሙና የቀረቡ ናቸው አንድ ጾመኛ በጾም ወቅት ላይ ሊፈጽማቸው የሚ ይችላል ማለት ነው። ሌላው ደግሞ በተቃራኒ መክሩሃት ሰው የተጠሉ ተግባራቶች አሉ። ጾምን የማያበላሹ ነገር ግን ጥንቃቄ የሚያስፈልገው የተጠሉ የሆኑት አዎ ያስተማርኩ ነበር سعيد سعاد عبد الكريم ይቻላል መፋቂያን መጠቀም። ከተጠሉ ተግባሮች መካከል አንደኛ ቀደም እንዳልነው المبالغة في المضمضة والاستنشاق በአፋችን ውሃ አስገብተን በመንግመጠመጥ ጊዜ እንዲሁም በአፍንጫ ውሃን በመንስብበት ጊዜ በደንብ አድርገን ልክ ሌላ ጊዜ እንደምናደርገው ከመጠን ያለፈ መሳብና ውሃን ማስገባት የተጠላ ነው። ሐራም ነው አልተባለም የተጠላ ነው። ለምንድን ነው የተጠላው? ሐራም ካልሆነ ይሄ ነገር ወደ ኋላ ላይ ወደ ሆድ ውሃ እንዲገባ በር ይከፍትና የሰውየውን ጾም ሊያበላሽው ይችላል። ስለዚህ ጾምህን ሊያበላሽ የሚችል ነገርን መዳፈር ላንተ የተጠላ ተግባር ስለሆነ በመጠኑና በሱሱ ነው በውሃ መግመጥመጥም ሆነ በአፍንጫ መሳብ ያለብን። በደንብ እንስባለን ወይም በደንብ እንግመጥመጣለን ብለን ውሃ ስናስገባ በዛው በጉሮሮ በኩል አልፎ ምን ሊሆን ይችላል? ጾማችንን ሊያበላሸው ይችላል። ስለዚህ ከልክ በላይ ውሃ መሳብ የተጠላ ተግባር ነው። ይሄ አንደኛ ነው ጥንቃቄ ያስፈልጋል ማለት ነው። ሁለተኛ ስሜቱን መቆጣጠር ለማይችል ሰው የትዳር አጋሩን መሳብ። ትላንትና እንዳየነው የተዳራጋረን በጾም ወቅት ላይ ማቀፍም መሳመም ይቻላል ስሜቱን የሚቆጣጠር ከሆነ ብለናል። ማስረጃዎችንም ተመልክተናል። ስሜቱን የማይቆጣጠር ለሆነ ሰው ግን የተጠላ ተግባር ነው። ለምንድን ነው የተጠላው? ኋላ ላይ ስሜቱን መቆጣጠር አቅቶት የተፈቀደውን ነገር ሲተገብረው ወዳልተፈቀደለትና ጾሙን ወደሚያበላሸው ወደ ሐራም ነገር ሊዘፈቅ ይችላል። ኋላ ከባለቤቱ ጋር ግንኙነት ፈጽሞ የማይወጣው የሆነ እዳ ውስጥ ተመልሶ ሊገባ ይችላል። ከፋራው ደግሞ ኃይለኛ ነው። ስለዚህ ይሄም የተጠላ ተግባር ነው ስሜቱን መቆጣጠር ለማይችል ሰው ማለት ነው። ሶስተኛ
ሌላው የተጠላው ተግባር ምንድነው? ዘውቁ ጣዓሚ አው ሽራቢ ቢላ ዑዝር፣ ያለ ምንም ዑዝር ያለ ምንም ምክንያት ምግብን መቅመስ፣ ወደ ሆድ እንዳይገባ ሳይገባ ግን መቅመስና መጥፋት። ቅድም ያየነው ከዑዝር ጋራ ከምክንያት ጋራ የተፈቀደ ነው ብለናል። ሰውየው የሰራውን ወይ እሷ ለባለቤቷ ያዘጋጀችውን ምግቡ አሁን ምን አንሶታል ወይ ደግሞ ምን ያስፈልገዋል ለሚለው በጫፉ ቀምሶ የማይውጠውና የሚተፋው ከሆነ የተፈቀደ ነው ብለናል። በተቃራኒው ደግሞ ያለ ምንም ዑዝር ከሆነ ምንም ችግር የተጠላ ነው ማለት ነው። መይሙና ሁሴን፣ ኦክሲጅን ጾምን አያጠፋም፣ አየር ነው፣ የምግብንም ቦታ አይተካም። ስለዚህ የአስም በሽተኞች ኦክሲጅንን የሚጠቀሙ ከሆነ ችግር የለውም፣ አየር ነው፣ ጾምን አያበላሽም። ንያው በልብ ነው የምትነይቱት። ሰዓዳ አብዱልከሪም፣ በልብሽ ነው፣ ምንም ንግግር አያስፈልገውም። ነወይቱ ሰውመ ገዲን ፈርድ ሸህሪ ረመዳን ሃዚህ ሰነቲ ኢማናን ወህቲሳበን ሊላሂ ተዓላ፣ አያስፈልገውም። በውስጥሽ ኢኽላስ ካለሽ ለጌታሽ ብለሽ እንደምትጾሚ የአላህን ትእዛዝ እንደምታከብሪ ካመንሽ በቂ ነው። ስለዚህ የነገውን ቀን ጾም እንደምትጾሚ በዛሬው ምሽት ላይ ወይም በዛሬው ሌሊት ክፍል ማሰብ ነው። ልክ ነገ ከድጃ ጋር ምሳ ይሄዳለሁ ብለሽ በልብሽ ስታስቢና ስታሳድሪ ቀጠሮ ይዘሻል ማለት ነው በልብሽ። ይሄ ንያ ይባላል። የነገውን ቀን ጾምም ለመጾም ውስጥሽ ከነየተ ነይተሻል፣ ተዘጋጅተሻል ነው። ጌታሽ የልብሽን ያውቃል፣ መናገር አያስፈልግም። ስለዚህ አላህ ነወይቱ ስትይው ነይቼልሃለሁ ብለሽ ለእሱ መናገር አያስፈልግም፣ ያውቀዋል ለማን ብለሽ እንደነያሽ ማለት ነው። በልብ ነው። እና ወደ ነጥባችን እንመለስ፣ ርዕሴን አታስቀይሩኝ። ሌላው የሚፈቀደው ሶስተኛ የተጠላው ተግባር ያለምንም ዑዝር ያለምንም ምክንያት መቅመስ ነው። ይሄ ሰው አሁንም ሲቀምሰው ወደ ውስጥ ምግቡ ገብቶ ጾሙን ምን ሊያደርግበት ይችላል? ሊያበላሽበት ይችላል፣ ሊያበላሽበት ይችላልና። እነዚህ የተፈቀዱ ተግባራቶች የተጠሉ ተግባራቶች ናቸው። ያው የዛሬው አጠር ባለመልኩ ነው የሚቀርበው። የመጨረሻ ክፍል ክፍል 7 ላይ ሲንገናኝ ኢንሻአላህ ቀሪ ነጥቦችን የዛኔ እንመለከታቸዋለን። ያው ለዛሬ የተመለከትነው በጾም ወቅት ላይ የተፈቀዱ ተግባራቶችና የተጠሉ የሚለውን ነው። ኢንሻአላህ ቀሪ ነጥቦችን ደግሞ የመጨረሻው ክፍላችን ላይ ሰፋ አድርገን የመጨረሻው ክፍልም ስለሚሆን ስለ ረመዳንም ስለ ትምህርቱም ሰፊ ፕሮግራም ይኖረናል። ኢንሻአላህ የዛሬውን እዚህ ላይ አቆመዋለሁ። ጀዛኩሙላሁ ኸይረል ጀዛ። አላህ ይቀበለን፣ አላህ ለረመዳን ያድርሰን። በቀጣዩ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።